تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد علينا وعليكم سلام عليكم በመላው ዓለም የምትገኙ ውድ ኢትዮጵያውያን የእስልምና እምነት ተከታዮች እንኳን ለ1441ኛው የኢድ አልፈጥር በዓል በሰላምና በጤና አደረሳችሁ። ይህንን ረመዳን ለየት የሚያደርገው ሁሉም የእስልምና እምነት ተከታይ ጾምና ዱዓውን በቤቱ አድርጓል። የዛሬውንም የሶላት ፕሮግራም በቤቱ አድርጓል። እኛም ይህንን በማስመልከት የኢድ አልፈጥርን በዓል እንደሚከተለው አዘጋጅተናል። ከባልደረባዬ ከተማ ከበደ ጋር ቆዩ። صمنا اياما احلى الايام يا ربي عيدها كل الاعوام صمنا اياما احلى الايام يا ربي استلين ليلى انكون لعيد الفطر بسلام ادرسش اندين نش سلام دينا استلين انكون ابرا درسن سلامنا كل ملكم نو اسكي لتملكاتوچاتشن راسشن استواكيلن اوكي اسمي ليلى محمود يبالال ለምሮው UAE አቡ ዳቢ ሚባል ከተማ ምሰራው ደግሞ DHL Express ነው ምሰራው ከመጣው 10 አመት ሆኖኛል ቶልጄ ያደኩት ኢትዮጵያ ወሎ ክፍለ ሀገር ወሎ በሚባል ክፍለ ሀገር ደሴ ተብላ በምትጠራ ከተማ በተለምዶ መጠሪያ መናፈሻ በሚባል ሰፈር አካባቢ ቶልጄ ያደኩት ከመጣው እዚያ ጋር 10 አመት ሆኖኛል በተለያየ ስራ መስኮች ተሰማርቼ ሰርቻለሁ አሁን በዚህ ሰዓት የምሰራው DHL Express የሚባል ለኢንተርናሽናል ካምፓኒ ውስጥ ነው። እንግዲህ ባለፉት 10 አመታት በተባበሩት አረብ ኤምሬት በነበረሽ ቆይታ በተለያዩ ስራዎች ላይ እንደተሰማራሽ ነግረሽናል። በአሁኑ ሰዓት ደግሞ በDHL ዓለም አቀፍ የመልእክት አገልግሎት ድርጅት ላይ እየሰራሽ ነውና በእነዚህ አመታት እንደው ከሀገርሽ ርቀሽ ስትኖሪ ያጋጠሙሽ ነገሮች በዚህ ሀገር ላይ ያየሽው ነገር ምንድነው የተለየ ነገር? ለለየ ነገር ብዙ ነገር ልታይት ይችላል ያው ሴት እንደመሆናችን መጣን ለፊት ልጅ አስቸጋሪ ነገሮችን ሊመጡ ይችላል ግን ብዙዎቻችን ብዙዎቻችን ነው አልቻለን ሁላችንም ሴቶች ብርቶች ስለሆነ ብዙ ያለፍናቸው ነገሮች አሉ። አንዳንድ ጊዜ ኢትዮጵያ ወይም ስለሆንክ ብቻ መስራት ወይ ምንሰራው የሚመስላቸው ቤት ውስጥ ብቻ እዛ የዘለለ ቦታ ላይ ምን ኖር ማይመስላቸው በጣም ብዙ ሰዎች አጋጥሞ የሚያቃሉ። ኢትዮጵያዊ በመሆነ ሴት በመሆነም በጣም ኮራለሁ ሁልጊዜ ሴቶች እህቶቼ ልክ እንደኔ አጋጣሚውን አላገኙ እንጂ የትም ቦታ ላይ በጣም ትልልቅ ቦታ ላይ መስራት እንደምችል የሚሰሩም እንዳሉ አቃለሁ። ግን ያ አጋጣሚ አለመከፈት ወይም አጋጣሚውን ኦፖርቹኒቲውን ያለማግኘት ይመስለኛል። ያንን ሜንታሊቲ ግን መቀየር የሚቻልበት መንገድ ቢኖር ወይም ቢስተካከልልን ማድረግ እንደምንችል እሱ ነው ማስተላለፍ። እኔን ሲያዩ አንዳንድ ቦታ ላይ ለስራ በሄድኩበት ባጋጠሙ የሰዎች መካከል ጭራሽ ኢትዮጵያዊ መሆኔን የሚከራከሩ ብዙ ሰዎች አሉ። አይዲን እስከማሳየት ድረስ ማለት ነው። እና ይሄ ያጋጥሞኛል 10 አመት በኖርኩበት አጋጣሚ ይሄን ያህል ኢሜጃችን ለምን ዝቅ ያደረጉታል ብዬ ማለት ይሰማኛል አንዳንድ እንግዲህ በመከተል ያው በየረመዳን ባልን ምክንያት በማድረግ አንድ ወዳጄ ነው አንድ መረጃ የነገረኝና ሌላ ደሴ አካባቢ ላሉ ጎረቤቶቿ የሆነ ነገር አደረገች የሚል ነገር ሰማሁና እሷ እንኳን ብዙ ጊዜ እነዚህ አይነት ነገሮችን ማውራት አትፈልግም ግን ሌሎች ሰዎችን ሊያነሳሳ ይችላልና እስኪ ብትጠይቃት ብሎኝ ነው ይሄን ኢንተርቪው የሚያዘጋጀውና ስኪን ገሪ ምንድን ነው ያደረግሽው? ሌሎች ሰዎችን ማነሳሳት ይችላል ማድረግ እየፈለጉ የኔ ነገር ትንሽ ነው ምንም ያህል ሌሎችን ሰፖርት ሊያደርግ አይችልም ብሎ በሚያስብ ሰው ላይ መነሳሻ እንዲሆን ሐሳብ እንዲሆን ማድረግ እንደሚቻል ለማሳየት የሞከርኩት ነገር ነው ያደረኩት። አካባቢዬ ተወልጄ ባደኩበት አካባቢ ጎረቤቶቼ ነው ለማሰብ የሞከርኩት which means ለማገዝ እንደማገዝ እንዲሆን አርኪን ያሰብኩት ያ ወልደው ያሳደጉኝ ተወልጄ ያደኩበት አካባቢ ቤተሰቦቼ እናቴ ምናምን ያዘጋጁት ፕሮግራም ነው። በጣም ደስ የሚል ሁኔታ ነበር ያለቀው በጣም ደስ ይል ነበር። በመጀመሪያ ያው
ይህንን ነገር የምታገኘው ካደግክበት ማህበረሰብ ከቤተሰቦች እያየህ ካደግከው ነገር ምናምን እና እነሱ የመሰረቱት ማህበር እርስ በርሳቸው ለመረዳዳት የመሰረቱት ማህበር ነው። በደስታም በሀዘንም በሁሉም ጊዜ 9 ቤተሰቦች ሆነው እነሱ ናቸው ማህበሩን ስክሬት አድርገው ሲሰሩ አይ ነበር እና እነሱ ሞር ቢያደርጉት የትኛው ሰው አቅሙ እንደደከመ የትኛው ሰው ሰፖርት እንደሚያስፈልገው ስለሚያውቅ ያንን እድል የሰጠሁት ለነሱ ለዛ ነው። ሞር መደገፍ ያለበትን በደንብ ስለሚያውቀው ማለት ነው። እና የተዘጋጀው ከ21 እስከ 27 የሚሆኑ ቤተሰቦች ላይ ነው። ተዘጋጅቶ የነበረው ነገር ዱቄት፣ ሩዝ፣ መኮረኒ፣ ፓስታ፣ መታጠቢያ ሳሙና ነበረ። በእንደዚህ አይነት ሚንስ በእያንዳንዱ ቤተሰብ 1000 ብር በማሰብ የተዘጋጀ ፕሮግራም ለሌላው ወጣት አሪያ እንዲሆን ለወጣትም ብቻ ሰው ለማንኛውም ሰው ጎረቤቱን ኔክስቱ ያለውን ሰው ማሰብ ከቻለ ያው አገር እንደምትረዳ ችግራችንን ማለፍ እንደምንችል ሌላ ሰው ሰፖርት እንደማንጠብቅ እና ግድ የትልልቅ ድርጅቶችን ወይም የመንግስትን እርዳታ መጠበቅ አይጠበቅብንም። እርስ በርስ መረዳዳት አለብን። እርስ በርስ መተሳሰብ አለብን። ያንን ለማስተላለፍ ያደረግ ነው። እንግዲህ መልካም ሜሴጅ ነው። ሌሎችም እንደሚቀጥሉ እርግጠኛ ነው። እንግዲህ ከዚህ ጋር በተያያዘ አንቺ ተወልደሽ ያደግሽበት አካባቢ ደሴ የብዙ ባህሎች መገለጫ ነው። ከዚህም ደግሞ ትልቁ ከባህሎቹ ባለፈ የእስልምናና የክርስትና እምነቶች ተቻችለው እኩል ተከባብረው የሚኖሩበት ከተማ ነው እና ከዚህ ጋር በአንቺ ቤተሰብ በኩል ያለው ሁኔታ ምን ይመስላል? ከእንደዚህ አይነት ቤተሰብ ነው እንዳጋጣሚ የተፈጠረ የተወለድኩት የተገኘው። በአባቴ በኩል የእስልምና ሃይማኖት ተከታይ ነን። በእናቴ በኩል ደግሞ የክርስትና ሃይማኖት ተከታይ ነን እና ያው ደሴ ሁሉም ሰው እንደሚያውቃት የእስልምናው ሃይማኖት በዓል ሲሆን ክብረ በዓል ሲሆን የክርስትና ሃይማኖቱ በዓል ሆኖ አብሮ በመካፈል በመቻቻል በመደሰት ይህንን እያየው እያደኩባት ከተማ ናት እና ከዛ ከተማ በመፈጠሬ በጣም ደስተኛ ነው። እንደሚታወቀው በአሁኑ ሰዓት በዓለማችን የኮቪድ-19 ወረርሽኝ በጣም ከፍተኛ ደረጃ ላይ ደርሷል እና በሀገራችንም በእለት ወደ እለት የቫይረሱ ስርጭት እየጨመረ ይገኛል። በዚህ በተባበሩት አረብ ኤምሬትም ብዙ ኢትዮጵያውያን ስራ አጥተው ነው ያሉት እና በእናንተ መስሪያ ቤት ያለው ሁኔታ እንዴት ነው? በእኛ መስሪያ ቤት ያው ኢንተርናሽናል ካምፓኒ እንደመሆኑ መጠን ስራ አላቆምንም። ያው የሚሰጠውም ሰርቪስ ለሰዎች የሚያስፈልግ በዚህ ሰዓት በተለይ ለሰዎች የሚያስፈልግ ቤታቸው ድረስ ሊደርስ የሚችል ሰርቪስ ስለሆነ የምንሰጠው እስካሁን ስራ አላቆምንም። ግን አገሪቱ ላይ የፈጠረውን ኢፌክት ያው ሁላችንም በግልጽ የምናየው ነገር ነው። ብዙ ወገኖቻችን ስራ አቋርጠዋል። ደሞዝም እያገኙም ያሉ ሰዎች አውቃለሁ። የፈጠረው ችግር ይሄ ነው የሚባል አይደለም። በጣም አስቸጋሪ ነው። ይሄ ከዚህ ሰዓት ውጭ ልንረዳዳበት የምንችለው ጊዜ አለ አይመስለኝም። ከዚህ ሰዓት ውጭ በራችንን ልባችንን ከእግዚአብሔር ከፈጣሪ ቅርታ በታች ከጸሎት በታች እርስ በርስ ከመረዳዳት ውጭ ከዚህ ውጭ ጊዜ ሌላ ያለ አይመስለኝም እና ሁላችንም በቅንነት ያለንን በማካፈል ከኛ ቀጥሎ ያለውን ሰው ጓደኞቻችንን፣ ቤተሰቦቻችንን ዜጎቻችንን ማለት የራሳችንን ሰዎች በመረዳዳት እንድናልፉ ይህን የመከራ ጊዜ ይህንን አስተላልፍ። በመጨረሻም ለእኔ እዚህ መድረስ ነከሌን ማመስገን እፈልጋለሁ፣ እንዲሁም እንኳን አደረሳችሁ ማለት እፈልጋለሁ። የምትያቸው ሰዎች ካሉ ድሉ እንድስተሱ። ለእኔ እዚህ መድረስ የብዙ ሰው አስተዋጽኦ አለው። ይህንን የአንዱ ስም አንስቼ አንዱ ስም መተው አልችልም፣ ግን ያው አንደኛ ይህንን የስራ አጋጣሚ የስራ እድል እንዲኖረኝ ለፈጠረችልኝ ለአንዲት ሴት በጣም ማመስገን እፈልጋለሁ። ሙሉሸዋ ትባላለች። ዱባይ ብራንቻችን ወይም ሄድ ኦፊሳችን የምትሰራ ኢትዮጵያዊት ልጅ ነች። በጣም ጥሩና ጠንካራ ሴት ናት። በጣም እጅግ በጣም ጠንካራ። እሷን ሳላመሰግን ማለፍ አልፈልግም። ሌላው ሁሉም በህይወቴ በነበረው ሰው ደግሞ እጅግ በጣም አመሰግናለሁ። እሺ፣ በጣም እናመሰግናለን። እኛም መልካም
ኢዳል ፍጥር ባል እንዲሆንልሽ በድጋሚ እንመኛለን። እኔም በጣም አመሰግናለሁ ይሄን እድል ስላገኘሁ እጅግ በጣም አመሰግናለሁ። تقبل الله منا ومنكم عيد مبارك علينا وعليكم صمنا اياما احلى ጤና ይስጥልኝ ውድ የሀበሻ ኤክስፐርት ቤተሰቦች እንደምን አላችሁ? ውድ የመላው የእስልምና እምነት ተከታዮች ደግሞ እንኳን ለ1441ኛው ዓመት የረመዳን ጾም ፍቺ ኢድ አልፈጥር በሰላም አደረሳችሁ። ዛሬ ከአዲስ አበባ ርቀት ላይ በምትገኘው ወልቂጤ ከተማ አንድ የሥራ ፈጣሪ ወጣት እንግዳ ይዘንላችሁ ቀርበናል። ይህ የሥራ ፈጣሪ ወጣት ኢዘዲን ካሚል ይባላል። ኢዘዲን እንግዲህ በተለያዩ ሚዲያዎች ላይ እና በተለያዩ ማህበራዊ ገጾች ላይ ከሰሞኑ በሰራቸው በርከት ያሉ የፈጠራ ስራዎች ምክንያት ያው ኢንተርቪውዎቹን ስናይ ነበር። ዛሬ ደግሞ የኢዳል ፍጥርን በማስመልከት ከሀበሻ ኤክስፐርት ጋር አጠር ያለ ቆይታ አድርጓል። ወደዛ እንገባለን። ጤና ይስጥልኝ ኢዘዲን፣ እንዴት ነህ? እንኳን አደረሰ። እንኳን አብሮ አደረሰን። ጤና ይስጥ፣ አብሮ ይስጥልን። ሀበሻ ኤክስፐርት ስለጋበዛችሁኝ በጣም አመሰግናለሁ። እኛም በዚህ በበዓል ዋዜማ ላይ ተገኝተህ እንግዳ ስለሆንክ እና ያለህንም ተሞክሮ ለማካፈል ከተጣበበ ጊዜ ላይ ይህን ጊዜ ስለሰጠህ እናመሰግናለን። በዚሁ ወደ መጀመሪያ ጥያቄ ስገባ ኢዘዲን ካሚል ማን ነው? የት ተወለደ? አስተዳደጉ ምን ይመስላል? የሚሉትን ነገሮች እስኪ ለአድማጮቻችን ግለጽ። ስለዚህ ስሜ ኢዘዲን ካሚል ይባላል። እኔ ያው የተወለጅ ያደግኩት ወልቂጤ ከተማ ጉብሬ ክፍለ ከተማ ውስጥ አጣጥ የሚባል ቀበሌ ያለ እዛ አካባቢ ነው የተወለድኩት እና ያደግኩት ደግሞ እዛው ወልቂጤ ከተማ ጉብሬ ክፍለ ከተማ ውስጥ ነው። የመጀመሪያ ደረጃ ትምህርቴም እዛው ነው የተከታተልኩት፣ አባ ፍራንሷ የመጀመሪያ ደረጃ ትምህርት ቤት። አሁንም እዛው ወልቂጤ ከተማ ጉብሬ ክፍለ ከተማ ውስጥ የአባ ፍራንሷ ሁለተኛ ደረጃ እና መሰናዶ ትምህርት ቤት የ12ኛ ክፍል ተማሪ ነኝ። እዛው የ12ኛ ክፍል ትምህርቴን እየተከታተልኩኝ ይገኛለሁ ማለት ነው። እኔ ማነኝ? ያው ከትምህርት ሰዓቴ ውጪ የፈጠራ ስራዎችን በመስራት ነው የማሳልፈው። የተለያዩ ችግሮች በማይበት ሰዓት እንዴት በኤሌክትሮኒክስ ሜተድ ሶሉሽኖች እንዴት መፍጠር እችላለሁ የሚል አይነት ሀሳብ ሲመጣልኝ የፈጠራ ስራዎች እሰራለሁኝ። ከትምህርት ሰዓቴ ውጪ የፈጠራ ስራዎችን በመስራት ሙሉ አሳልፋለሁ። በዛም እስካሁን ድረስ ወደ 31 የሚጠጉ የፈጠራ ስራዎች መስራት ችያለሁ ማለት ነው። ከ31ዎቹ ውስጥ ደግሞ 13ዎቹን ማስመዝገብ ችያለሁ እና አንድ ተጨማሪ በቅርቡ የሰራ ነው ከጓደኛዬ ጋር ከኢብራሂም ረሻድ ጋር ሆነን የሰራ ነው ኮቪድ ብራስሌት አለ እና እሱም ላይ ደግሞ ያው ለሁለት ሆነን ፓተንት ራይት አግኝተናል ማለት ነው። ስለዚህ እንደዚህ አይነት የፈጠራ ስራዎች በመስራት ማሳለፍ ልጅ ነው። በጣም ጥሩ። እንግዲህ ከፈጠራ ስራዎች መካከል በቅርብ በተለያዩ ሚዲያዎች ላይ የተነገረ ያለው ከኮቪድ-19 ጋር በተያያዘ የሰራሃቸው ቬንትሌተር፣ እንደዚሁም ብራስሌት እና ሌሎች ደግሞ ያለ እጅ ንክኪ እጃችንን መታጠብ የሚያስችሉ ማሽኖች ይገኙበታል እና እስኪ በዝርዝር ምን ምን አይነት ማሽኖች ናቸው እና በአሁኑ ሰዓት ማሽኖቹ በምን ደረጃ ላይ ነው ያሉት፣ ወደ ምርት ገብተዋል የሚለውን ማስረዳት። ስለዚህ ኮሮና ቫይረስ አውትብሬክ ካደረገ በኋላ አራት የተለያዩ የፈጠራ ስራዎችን መስራት ችያለሁ። እነዚህም በዝርዝር ለመመልከት ያህል ከንክኪ ነፃ የሆነ የእጅ መታጠቢያ ሰርቻለሁ፣ በሴንሰርም የሚሰራ እንዲሁ በፔዳልም መብራት በሌለበት ቦታ መንገድ አካባቢ ወይም በቃ የኔ መብራት በሌለበት ቦታ ልንጠቀሙ ከፈለግን በፔዳልም ሊሰራ የሚችል የእጅ መታጠቢያ ሰርቻለሁ ማለት ነው ለመጀመሪያ ጊዜ። ከዛ በኋላ ደግሞ እርቀት ከመጠበቅ አንጻር ሰዎች 2 ሜትር እና ከዛ በታች በሚቀርቡን ሰዓት ሴንስ አድርጎ የሚያስታውስ አይነት ቴክኖሎጂም ሰርቻለሁ። ስከርብ ላይ ቀበቶ ላይ የሚደረግ አይነት ቴክኖሎጂ ሰርቻለሁ ማለት ነው። በተጨማሪም ደግሞ ቬንትሌተር ኦፕን ሶርስ የሆነ ዲዛይን በመጠቀም አምቡባግን በዋናነት በመጠቀም ቬንትሌተር ሰርቻለሁ ማለት ነው። የመጀመሪያው ፕሮቶታይፕ እንደታየው እንደዛ አይነት ፕሮቶታይፕ ሰርቻለሁ። ከዛ በኋላ ደግሞ አሁን ላይ
ያን ቬንቲሌተር በጣም ሞዲፋይ በጣም አሻሽየው ምናምን እንዲሁ አዳዲስ ፊቸሮችም ጨምሬ ከኮቪድ ጋር በተያያዘ ማንኛውም ፔሸንቱን ሞኒተር የሚያደርግ ባለሙያ በስልኩ እንትን ፔሸንቱን ሞኒተር ማድረግ የሚችልባቸው ሲስተሞችን ጨማምሬ አፕሊኬሽን በመስራት እንደዛ ለማድረግ እየሞከርኩ ነው ማለት ነው። በዚህም በድር ፋውንዴሽኖች ከጎን ያሉ በድር ፋውንዴሽን በጣም አመስገን እፈልጋለሁ። ኡስታዝ በድሩና ኡስታዝ በድሩ ሁሴን እና ኡስታዝ አቡበከርን በፋይናንስ ድጋፍ እያደረጉልኝ ይገኛሉ እና እነሱን በጣም አመስገን እፈልጋለሁ። እንደዛ አይነት ፕሮግረስ ላይ ነኝ። ከዛ በተጨማሪ ደግሞ ከፊት ከመንካት ጋር በተያያዘ ኮቪድ ብራስሌት ከትምህርት ሚኒስትርና ከስቴም ፓወር ጋር በመሆን ኮቪድ ብራስሌት ሰርተናል። አፍያ የሚል ስያሜ ያለው እንደ አይዲያ ሀሳቡ የነገረኝ ኢብራሂም ረሻድ የሚባል ጓደኛዬ ነው እና እሱ እንደዛ ብሎ ከነገረኝ በኋላ ያው ፕሮቶታይፕ ሰራሁኝ ማለት ነው። ከስቴም ፓወር ጋር በመተባበር ስቴም ፓወር ነው ቴክኒካሊ በእቃ ገዥን በተለያዩ ነገሮች 3D ፕሪንቲንግም ስለሚያስፈልግ በተለያዩ ነገሮች ድጋፍ ያደረገልኝ ስቴም ፓወር ነው እና እነዚህ አራት የተለያዩ የፈጠራ ስራዎችን ማበርከት ችያለው ማለት ነው ከኮሮና ቫይረስ ጋር በተያያዘ። ዘርዘር አድርገን የነገርክን እና ተመልካቾቻችንም ያው በደንብ ይረዳሉ ብዬ አስባለሁ። እነዚህ ደግሞ በአሁኑ ሰዓት ከኮሮና ቫይረስ ጋር በተያያዘ እንቅስቃሴዎች በከፍተኛ ሁኔታ ተገድበው ሰዎች ርቀታቸውን ጠብቀው በቤት ውስጥ ያሉበት ሁኔታ ነው ያለው እና በአሁኑ ሰዓት አንተ ምን እያደረግክ ነው? ብዙ ጊዜ ይኖራል ያው ፉል ታይም ተማሪ ነህ፣ ትምህርት ላይ አይደለህም በአሁኑ ሰዓት እና በዚህ ጊዜ እንዴት እያሳለፍክ ነው እና ሌሎች ሰዎች እንዴት እንዲያሳልፉት ነው ሀሳብህን የምትገልጽላቸው? ስለዚህ ኮሮና ቫይረስ ከተከሰተ በኋላ ትምህርት ሲዘጋለን የፈጠራ ስራዎችን በመስራት ነው እያሳለፍኩት ያለሁት ክፍት ጊዜን። ቤተሰብም ማገዝበት ጊዜ ሊኖር ይችላል፣ ግን አሁን አዲስ አበባም እየሄድኩ እየሰራሁ ስለሆነ እዛ ፕሮጀክቶች እየሰራሁ ስለሆነ የቤተሰብ የስራ ጫና ምናምን የለብኝም። ስለዚህ በጣም ብዙ ሰፊ ሰዓት ክፍት ሰዓት አለኝ ማለት ነው። ስለዚህ ምን እየሰራሁ ነው? ሞር እነዚህ ቴክኖሎጂዎች ለምርት እንዲበቁ ሳምፕል ፕሮዳክቶች እየሰራሁ ነው። እንደተባለው ቬንቲሌተሩም እንደዛ ሳምፕል ፕሮዳክት እየሰራሁ ነው። ኦልሞስት እያለቀ ነው፣ እናስተዋውቀዋለን ከበድር ፋውንዴሽን ጋር ሆነን። በተጨማሪ ደግሞ ከስቴም ፓወር ጋር ሆነን የሰራ ነው ኮቪድ ብራስሌት። ስቴም ፓወሮች ስለፈለጉት አንድ 50 ፒስ ስለፈለጉ ለእነሱም 50 ፒስ ፕሮዳክት እየሰራን ነው። እንደዚህ አይነት ነገሮች ላይ ነው ማሳለፈው። እና ሌሎች ጓደኞቼ ደግሞ እንደዚህ የፈጠራ ስራ ላይ የሚያተኩሩ ጓደኞቼ እንደዛው እየሰሩ ነው ማለት ነው። ከስቴም ፓወር ጋርም ሆነው እየሰሩ ያሉ ጓደኞች ያሉ እና ኮላቦሬት ሆነንም አንዳንድ ነገሮች ለመስራት እየሞከርን ነው ያለን። በጣም ጥሩ። እንደው አያይዘህ ደግሞ ወጣቶች በዚህ ጊዜያቸውን በምን አይነት መንገድ ማሳለፍ እንዳለባቸው ከአንተ ተሞክሮን በመነሳት መልእክት ብታስተላልፍልን። ስለዚህ ወጣቶች ማሳለፍ ያለባቸው ሞር ትንሽ መምከር የምፈልገው ያው እንደኔ የፈጠራ ስራ የሚሞካክሩ ቴክኖሎጂ የሚሞካክሩ ወጣቶች ነው። ስለዚህ የፈጠራ ስራ ለመስራት ትልቁ መነሻ የሚሆነው ችግር ሲታይ ነው። ያን ችግር ለዛ ችግር እንዴት ሶሉሽን ላምጣለት የሚል አይነት ሀሳብ ሲመጣ፣ ያን ችግር ታይቶ ደግሞ ሶሉሽን ሲፈጠር ነው ያ ነገር የፈጠራ ስራ ሊባል የሚችለው። ስለዚህ እንደኔ ያሉ ወጣቶች የተፈጠረውን ችግር ማለትም ኮሮና ቫይረስ እንደ ኦፖርቹኒቲ መጠቀም አለባቸው፣ አዲስ ነገር ክሬት ለማድረግ እንዲሁ እንዲጠፋ ከመቆጣጠርም ከማጥፋትም ቴስት ከማድረግም አንጻር ስራዎችን በመስራት አስተዋጽኦ ማድረግ አለባቸው የሚል መልእክት ማስተላለፍ እፈልጋለሁ። ከፈጠራ ስራ ውጪም የሆነ ታለንት ያላቸው በስነ ጽሁፍ ሊሆን ይችላል፣ በስፖርት በሌሎችም ነገር ታለንት ያላቸው ደግሞ ይህን ጊዜ ያንን ታለንታቸው ማዳበር የሚችሉበት አይነት ዌብሳይት ሊሆን ይችላል፣ ሶሻል ሚዲያ ፔጆች ሊሆን ይችላል እና በራሳቸው ፕራክቲስ የሚያደርጓቸው ነገሮችም ሊኖሩ ይችላሉ እና
እንደዛ አይነት ነገር ላይ ቢያሳልፉ የሚል መልእክት ማስተላለፍ ይፈልጋል። ስለቤተሰብ እስኪ እናውራ። ያው በዓለም ስለሆነ የበዓሉ ድባብ ምን ይመስላል? ከቤተሰቦችስ ጋር ስንተኛ ልጅ ነህ አንተ? አዎ፣ ስለዚህ ለቤተሰቦቼ የመጀመሪያ ልጅ ነኝ። የበዓሉ ድባብ በምንመለከትበት ጊዜ ደግሞ ከሌላው ጊዜ በጣም የቀነሰ ነው። ምክንያቱም ከኮሮና ቫይረስ ጋርም በተያያዘ በዓል ከጎረቤት ጋር ሰብሰብ ብሎ ማክበር ነገሩ እንደዛ አይነት ድባቡ የለም እና ከዛ ጋር በተያያዘ የበዓሉ ድባብ ከሌላ ጊዜ የቀነሰ ነው። ግን ያው እኛ ድባቡን ለማምጣት እየሞከርን ነው፣ እየጣርን ነው ያለ ነው እና እንደዚህ አይነት ሁኔታ ላይ ነው። የዘንድሮውን ኢድ ወይም ደግሞ የጾሙን ወቅትም ረመዳንን ማለት ይቻላል ከሌላው ጊዜ የሚለየው ኮቪድ ነው። ከዚህ ባለፈ ደግሞ አንተ በግልህ በራስህ ህይወት ላይ ኢድ እንደዚህ ነበረ ወይም ደግሞ ረመዳንን እንደዚህ ነበር ማሳለፍ የምንፈልግ የነበረው ትለውም ብትነግረን። ስለዚህ የዘንድሮ ረመዳን ከሌላ ጊዜ ረመዳን የቀነሰ ማለት ሌላ ጊዜ ተራዊ ሰላትን ሰግድ ነበረ። ማታ ማታ ተራዊ ሰላት ሰግደን አብረን እንትን አሳልፈን ወደ ቤት እንመለስ ነበረ። ከዛ በተጨማሪ ደግሞ አምስት ወቅት ሰላትም መስጂድ ውስጥ የመስገድ ነገር ነበረ እና እነዛ ነገሮች ቀርተዋል ማለት ነው። ሁሉም ቤቱ ይሰግዳል፣ ተራዊ ፈርድ ሰላትም ሁሉም ቤቱ ይሰግዳል ማለት ነው። ስለዚህ እነዛ ነገሮች የረመዳኑንም ድባብ ቀንሰውታል እና ከሌላ ጊዜ የተለየው እነዚህ ሰላቶች ከኮቪድ ጋር በተያያዘ እነዚህ ሰላቶችን አብረን ሆነን በጀማአ ለመስገዳችን በዓል ላይ ያለ ነው። በዚህ አጋጣሚ እንኳን አደረሳችሁ ማለት ለምትፈልጋቸው ሰዎች እንኳን አደረሳችሁ እንድትል፣ ከዚህ ከፈጠራ ስራ ጋር ደግሞ በተያያዘ የምታመሰግናቸውን የህብረተሰብ ክፍሎች እንድታመሰግን እድሉን ልስጥ። መጀመሪያ ቤተሰቦቼን እንኳን አደረሳችሁ ማለት እፈልጋለሁ። ቤተሰቦቼ፣ እናት አባቴ፣ እህት ወንድሞቼን እንኳን አደረሳችሁ ማለት እፈልጋለሁ። ሲቀጥል ደግሞ መላው የእስልምና እምነት ተከታዮች፣ ዓለም ላይ ያሉ የእስልምና እምነት ተከታዮች እንኳን ለኢድ አልፊጥር በዓል በሰላም አደረሳችሁ ለማለት እወዳለሁ ማለት ነው። ከዛ በመቀጠል እስካሁን የፍጥረት ስራዎችን በምሰራበት ሰዓት ከጎኔ ሆነው ሲደግፉኝ የቆዩት ቤተሰቦቼን በጣም ማመስገን እፈልጋለሁ። ሲቀጥል ደግሞ በጣም በግለሰብ ደረጃ በጣም ድጋፍ የሚያደርጉልኝ ሰዎች ስላሉ በግለሰብ ደረጃ በጣም ማመስገን የምፈልጋቸው አካላቶች አሉ። ሁሉንም ስም ለመጥራት ጊዜ ላይ በቃን ስለሚችል የተለያዩ ሰዎች ነው ድጋፍ በፋይናንስም በሞራልም ድጋፍ እያደረጉልኝ ያሉ አካላቶች አሉ። ስለዚህ እነሱን በአጠቃላይ በጣም አመሰግናለሁ። ድጋፋችሁ አይለኝ ማለት እፈልጋለሁ። በጣም አመሰግናለሁ። እሺ፣ እኛም ለነበረን ቆይታ በጣም እናመሰግናለን። እንግዲህ ወደፊት ደግሞ ኮቪድ ጠፍቶ በስቱዲዮ ተገናኝተን ከፈጠራ ስራዎች ጋር በተያያዘ ሌሎች ውይይቶች እንደምናደርግ ተስፋ እናደርጋለን። እናንተም ከመላው ቤተሰቦች እና ወዳጆች ጋር መልካም የኢድ አልፈጥር በዓል እንዲሆንልን እንመኛለን። እሺ፣ እኔም በጣም አመሰግናለሁ ስለጋበዛችሁኝ። በጣም አመሰግናለሁ። መልካም የኢድ በዓል እንዲሆን እመኛለሁ። በጣም አመሰግናለሁ ስለጋበዛችሁኝ። በጣም ቴንክ ዩ። تقبل الله منا ومنكم عيد مبارك علينا وعليكم صمنا أياما أحلى الأيام يا ربي عيدها كل الأعوام صمنا أياما أحلى الأيام يا ربي عيدها كل الأعوام ፕሮግራማችን እንደወደዳችሁ ተስፋ እናደርጋለን። በድጋሚ ለመላው የእስልምና እምነት ተከታዮች በሙሉ መልካም የኢድ አልፈጥር በዓል እንዲሆንላችሁ እመኛለሁኝ። ደህና ሰንብቱ። በለላሁ ሚና ወሚንኩም ዒድ ሙባረክ ዓለይና